ይሄ በጣም ሚራክል የሆነ ነገር ነው። ያለምንም ቀዶ ጥገና ያለምንም ሰርጀሪ ከ300 በላይ ድንጋይ ወይም ጠጠር ከጉበቴ ላይና ከሐሞት ከረጢት ወይም ጋልብላደር ከምንለው አውጥቻለሁ ማለት ነው። ያለምንም ሰርጀሪ ሴፍ በሆነ መልኩ ማንንም ሰው ሊያደርገው ይችላል። ስቴፕ ባይ ስቴፕ አሳያችኋለሁ። ተከታተሉኛላችሁ ማለት ነው። ሰላም እንዴት ናችሁ? አዜብና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው አላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀረብኩላችሁ ነው። በተለይም በኬቶጀኒክ ዳይት ዙሪያ በርከት ያሉ ቪዲዮዎች ተሰርተዋል። ለጤናችን የሚጠቅሙ መድኃኒትነት ያላቸው ምግቦችን እንዴት አድርገን ኩክ እንደምናረጋቸው እንዴት አድርገን እንደምንመርጥ ስራዎች ተሰርተዋል። ያላያችሁ ሰዎች ይላችሁ እየጋበዝኩኝ እነዚህን ምግብ ተጠቅሜ ዛሬ የምነግራችሁ በጣም ሚራክል የሆነ ስራ እነግራችኋለሁ። እነዚህን ምግቦች ተጠቅሜ ከራሴ ከጉበቴና ከሐሞት ከረጢት ውስጥ ከ300 ያላነሰ የድንጋይ ጠጠር እንዴት አርጌ እንዳወጣሁኝ ለነግራችሁ ነው ያለሁት። የሚያሰኝ ነው በእውነትም፣ አፍ የሚያስከፍት በጣም ሚራክል የሆነ ነው እና እንዴት አርጌ እንዳወጣው አሳያችኋለሁ ማለት ነው። በቅድሚያ ግን ስለ ጉበት ትንሽ ልበል። ጉበታችን በሰውነታችን ውስጥ በጣም ከፍተኛ ሮል ያለው ኦርጋን ነው። ከ500 ያላነሰ ስራ አለው። ከኢሚኒቲያችን አንስቶ ኢነርጂያችንን፣ ሆርሞን፣ የተለያየ ስራ አለው ይባላል። ይህንን ጉበታችንን ደግሞ በተለያየ መልኩ ልንጎዳው እንችላለን። ዋናው እንግዲህ የምንመገበው ምግብ ነው ይባላል። የምንጠጣቸው ሶዳ መጠጦች፣ ስኳር የበዛበት ምግብ፣ እንደገና ደግሞ መጠጥ አብዝተን የሚጠጣ ከሆነ፣ እንደገና ኢንቫይሮንመንቱም ያለንበት ኢንቫይሮንመንት ራሱ በተለያየ መልኩ ቶክሲክ የሆነ ነገሮችን ወደ ጉበታችን እንዲገባና ጤናችንን አፌክት እንዲደረግ ያደርጋል። ጉበታችን በጣም ከፍተኛ የሆነ ስራ ይኖርበታል ማለት ነው እና ከነዚህ የተነሳ ይጎዳል። ከዛ ደግሞ ሰውነታችን ጤና እንዲያጣ ይሆናል ማለት ነው። ለዛ ነው ዲቶክሲፋይ ማድረግ የሚጠበቅብን፣ ሰውነታችን ውስጣችንን ማጠብ ማጥራት የሚጠበቅብን። ከዛ ከጉበታችን ቶክሲክ ከመሆኑ ከመጎዳቱ የተነሳ የተለያየ ሰውነታችን ላይ ምልክቶች ይታያሉ። እንደምታውቁት እንደሚባለው እኔም እንዳነበብኩት እጆቻችን ላይ የሉ በማድረግ አይናችን ላይ ይታያል፣ ጥፍራችን ላይ፣ የተለያየ ቦታ ሰውነታችን ሆርሞናችንን ኢምባላንስ በማድረግ ጤናችንን በመንሳት የጉበታችን ኮንፎርማይዝ ሲያደርግ ጤናውን እንዳጣ ምልክቶቹ በተለያየ መልኩ ይገለጣሉ ማለት ነው። ጤናችንን በማወቅ እና ይህንን ነው እንግዲህ ጉበታችንን ክሊን ስናደርግ የሚወገደው ማለት ነው። ጥሩ ነገሩ ምንድን ነው? በጣም የሚገርም ነገር ካሉን ከኦርጋኖቻችን ራሱን አድሶ እንደገና አዲስ የመሆን እድል ያለው ጉበት ብቻ ነው ይባላል እና በጣም አስገራሚ ነገር ነው። የሚፈጅበት ጊዜ ዳይታችንን በአግባቡ ቀይረን በጥሩ ዳይት ላይ ከሆነን እስከ 3 ዓመት ድረስ ንጹህ እንደገና እንደ አዲስ ራሱን የመቀየር ባህሪ ያለው ጉበት ይባላል። የማደስ ኢቭን 90% ዳሜጅ ከሆነ በኋላ በጣም የመጨረሻ ደረጃ እንኳን ደርሶ ዳይታችንን ቀይረን ራሳችንን ማስተካከል ስንጀምር ያ ራሱን የማደስና አዲስ የመሆን ባህሪ ያለው ጉበት ይባላል እና ይሄ በጣም ጥሩ ዜና ነው እና ዳይታችንን ቀይረን አሁን እያደረግን እንዳለ ነው። ጥሩ የሆነ የዳይት ስታይል በመከተል እነዚህ ዳሜጅ የሆኑ ኦርጋኖቻችንን ራሳቸውን ሄልፕ እንዲያደርጉ እንዲረዱ ማገዝ ማለት ነው። እንዲያውም አንዳንድ ሰዎች ምስክርነት ሲናገሩ ምንድን ነው ይህንን የጉበት ክሊን ካደረጉ በኋላ ብዙ ጤናቸው በራሱ እንደተነሳ ደህና እንደሆኑ ይመሰክራሉ። እና እኔም በራሴ ደግሞ ይህንን ኤክስፒሪየንስ አድርጌያለሁ። ብዙ ጤናችን ለቆዳችን የሚገርማችሁ ነገር ቆዳችን ላይ በጣም ብዙ ለውጥ እናያለን ውስጣችንን ስናጥበው እና በአመት ሁለት ጊዜ የሚደረግ ነው። ይሄ የውስጥ የማጠብ ስራ ዲቶክሲፊኬሽን ይባላል። ነጮቹ ዲቶክሲፋይ ማድረግ ሰውነትን ማጠብ ውስጥን ምናምን ነው የሚሉት። እኔ ዛሬ ማሳያችሁ አንድ ነው፣ ግን አንድ አራት ፖይንቶችን እጠቅሳለሁ። አንደኛው ሳንበላ በመቆየት በጾም ሰውነታችንን ዲቶክሲፋየር እንዲያደርግ ራሱን በራሱ መርዳት እንችላለን ነው የሚባለው። ሁለተኛው ደግሞ ሳውና ውስጥ በመግባት ከዛ በኋላ ሳውና ውስጥ ቆይተን
ሳውናው ስንቆይ ቫይታሚን ቢ 3 ወይም ናያሰን የሚባለውን ቫይታሚን በመውሰድ ሳውና ውስጥ እንቆያለን። ከዛ ደግሞ ከሳውና ወጥተን ወደ ቀዝቃዛ ውሃ በመግባት ሰውነታችን ከውስጥ ጀምሮ ራሱን እንዲያጠራ መርዳት እንችላለን። ይሄን በሌላ ጊዜ ነው የምናየው። በሶስተኛ ደረጃ ደግሞ ግሪን የሆኑ ቬጅቴብሎችን በብዛት በመጠጣት ሙሉ ቀን ሳትበሉ ያንን ብቻ በማድረግ ሰውነትን ዲቶክሲፋይ ማድረግ ይቻላል። በአራተኛ ደረጃ ደግሞ የኔ በጣም የምወደው መንገድ ወዲያው ኤፌክቱን ወዲያው ውጤቱን የምናይበት መንገድ ነው። እሱን ዛሬ አሳያችኋለሁ። እንግዲህ ስትመለከቱኝ በጣም ጠጋ ብላችሁ ነው የምትመለከቱት። ስቴፕ ባይ ስቴፕ አሳያችኋለሁ። ብትችሉ ይህንን መጽሐፍ ገዝታችሁ ራሳችሁ ብትጠቀሙበት ጥሩ ነው። ሁለተኛ ደግሞ ሞር እዩ፣ አንብቡ። ዲቴል ከታች ሊንኮችን አስቀምጣለሁ፣ እናንተን በራሳችሁ ተመልከቱ። እንግዲህ ይህንን ከጉበቴ ላይ እና ከጋል ብላደር ወይም ደግሞ ከሐሞት ከረጢት ላይ ከ300 በላይ ድንጋይ ያወጣሁበትን መንገድ ስቴፕ ባይ ስቴፕ አሳያችኋለሁ። እንድትከታተሉ እንጋብዛችኋለሁ። ወደ አሰራሩ ወይም ደግሞ ወደ ስቴፖቹ እንሂድ። ይህን ስናገር ግን መድኃኒት የምትወስዱ በተለያየ ህመም ውስጥ ያላችሁ ሰዎች በቅድሚያ ዶክተሮቻችሁ እንድታማክሩ አሳስባችኋለሁ። ግን ላስፈራራችሁ ሳይሆን ለብዙ ሰዎች ሴፍ ነው የሚለው። እኔ ይህንን መጽሐፍ ተጠቅሜ ነው ያደረግኩት። ከዚህ በፊት ከግሎባል ሂሊንግ ሴንተር ጋር ኮንታክት እያደረግኩኝ እነሱ በሚያደርጉት ፕሮሰስ አደርግ ነበረ። ማለት ያንን እነሱ በሚሰጡት ፕሮሲጀር መመሪያ ተጠቅሜ፣ ግን ብር ያስከፍሏቸዋል። ከ70 ዶላር በላይ ትከፍላላችሁ እና እነሱ በሚሰጧችሁ ነው የምትጠቀሙት። ዘሴም ቲንግ ይሰራል። ከዛ በኋላ ግን ሁልጊዜ ራሴን ውስጤን ክሊን ማድረግ ስላለብኝ መጽሐፉን ገዛሁኝ። አሁን ራሴ ይሄም ሰልፍ ራሳችን የምንጠቀመው እንዴት አድርገን ራሳችን እንዴት እንደምንጠቀም ስቴፕ ባይ ስቴፕ የሚያስተምር በጣም ጥሩ፣ ስለ ጋልብላደር፣ ስለ ኪድኒ፣ ስለ ሊቨር፣ ስለ ጉበታችን ጥሩ ትምህርት ፉል የሆነ መረጃ አለው። ለምን ራሴ ገዝቼ ራሴን ለምን በደንብ አላስተምርም ብዬ ገዛሁኝ። አሁን መክፈል የለብኝም፣ ራሴ ፕሮሰሱን አደርጋለሁ። ያንን ነው እንግዲህ ለእናንተ ሼር የማደርጋችሁ እና ፕሊስ መድኃኒት የምትወስዱ ሰዎች ዶክተሮቻችሁን አማክሩ። ግን ምንም የሚያሰጋ ነገር አይደለም። የምንበላው ምግብ ተጠቅመን ነው። ይሄ የምንበላው ምግብ መድኃኒት ነው። ይህንን ፕሮግራም ለማድረግ የሚያስፈልገን ቀን 5 ቀን ያስፈልገናል። የመጨረሻው ፕሮግራም መጨረሻ ላይ የምናደርገው ደግሞ የእረፍታችን ቀን ቢሆን ከስራ የምናርፍበት ቀን ቢሆን ይመረጣል። በቤት ብንሆን ማለት ነው፣ እረፍት ስለሚያስፈልገን። እንዴት ነው የምናደርገው? እንግዲህ እያንዳንዱን ክሊርሊ ለመናገር እሞክራለሁኝ። ማንም ሰው ሊያደርገው የሚችል ነው። እኔ በጣም በብዙ በተደጋጋሚ ስላደረግኩት ሴፍ ነው። እኔም ባለቤቴም አድርገነዋል። በጣም ውጤታማ የሆነ መንገድ ስለሆነ በጣም ደስ እያለኝ ነው የምናገረው። እና እንደነገርኳችሁ 5 ቀን ያስፈልገናል። የመጨረሻው ቀን ቤት የምንሆንበት ቀን መሆን አለበት። ከፕሮግራሞቹ አራቱን ቀን የምንመገበው ከቅባት ነፃ የሆነ ምግብ፣ ምንም አይነት ቅባት የሌለው ምግብ፣ ስጋ የሌለው፣ እንቁላል፣ እንደዚህ ቅባት ነገር የሌላቸው ምግቦች ነው የምንመገበው። በአብዛኛው ፍራፍሬና ቬጅቴብል ቢሆን ይመረጣል። አፕል በብዛት እንመገባለን። አፕል እንመገባለን። እንደገና ደግሞ ኦርጋኒክ፣ ብዙ ስኳር የሌለበት የተፈጥሮ የራሱ ስኳር ብቻ የሆነ ጁስ በብዛት እንጠጣለን። ብዙ ውሃ እንጠጣለን። እነዛን 4 ቀኖች ተመሳሳይ ነገር ነው የምናደርገው። በብዛት ሳላድ መብላት እንችላለን። ሳላድ ስንበላ ኦሊቭ ኦይል ማድረግ እንችላለን። እነዛን 4 ቀኖች ብቻ 4 ቀኖቹን ስናደርግ አቮካዶ አድርገን ኦሊቭ ኦይል የተወሰነ ትንሽ አድርገን ሳላድ መብላት እንችላለን። ግሪን ጁስ ጨምቀን መጠጣት እንችላለን። ግሪን ቬጅቴብሎች ብቻ መብላት እንችላለን። አንዳንድ ጊዜ በጣም የተራበ ሰው መብላት አለብኝ ብሎ በቃ መብላት አለብኝ ከዚህ በላይ አልችልም የሚል ሰው ደግሞ ኦትስ፣ ምንም ቅባት ሳታደርጉ ትኩስ የሆነ ኦትስ ወይም ደግሞ አጃ
ብትመገቡ የተሻለ ነው። ግን ብዙዎቹ ፍሩት እና ቬጅቴብል ብቻ እየተመገብን አራት ቀን ብንቆይ ውጤታማ እንሆናለን ማለት ነው። እና በብዛት ውሃ እንጠጣለን። በብዛት አፕል እና የአፕል ጁስ ወይም ደግሞ የክራምበሪ ጁስ እንመገባለን። ትንሽ መረረ ስለሚል ሁለቱ ይሄንን የድንጋዩን የማውጣት ስራ ያፋጥነዋል። ምንድነው አፕል ስንበላ ድንጋዩን የሊቨራችን ላይ ያለውን ድንጋይ ወይም ደግሞ ጉበታችን ላይ ያለውን እና የሐሞት ከረጢታችን ላይ ያለውን ድንጋይ ለመውጣት እንዲመች ለስላሳ እንዲሆን ያደርገዋል ማለት ነው። እና እነዚህ ሁለቱን በደንብ አድርገን ውሃውን ቬጅቴብሉን አራቱን ቀን በደንብ አድርገን እየተመገብን እንቆያለን። ምንም አያደክምም። በጣም ጥሩ ኢነርጂ ነው የሚሰማችሁ። በጣም ጤንነት ነው የሚሰማችሁ። ይህንን እንዲያውም ፕራክቲስ ብታደርጉት በጣም የሚገርም ፊሊንግ ነው። በዚህ በምናደርገው በጾሙ ጾሙም አይደለም እየበላን ማለት ነው። እና አራት ቀን ይህን እያደረግን እንቆያለን። አምስተኛው ቀን ሲሪየስ ነው። አምስተኛው ቀን ላይ ጠዋት ላይ ግዴታ አሁንም እንዳልኳችሁ መብላት አለብኝ የሚል ሰው ኦትስ ትንሽ ይበላል። ግን ከአንድ ሰዓት ተኩል በኋላ በኢትዮጵያ ደግሞ ከሰባት ሰዓት ተኩል በኋላ ምንም አይነት ምግብ አይበላም። ቬጅቴብል መብላት ትችላላችሁ፣ ምንም ቅባት የሌለበት። በዛ ቀን ግን አቮካዶ መብላት አትችሉ፣ የኦሊቭ ኦይል ዘይትም መጠጣት አትችሉ፣ ምንም መጨመር አትችሉም። ድሬሲንግም ቢሆን ምንም ቅባት የሌለው ነገር ነው። በዛ ቀን አምስተኛው ቀን ላይ ማለት ነው። እንደነገርኳችሁ አፕል መብላት እንችላለን በዛ ቀን። በዛ ቀን ምንም አይነት ቅባት የሌላቸው ጁሶች ቬጅቴብሉን ጨምቃችሁ መጠጣት ትችላላችሁ። ቅባት ሳታደርጉ እንደ ሳላድ መብላት ትችላላችሁ። ግን ምንም አቮካዶ እና የቅባት ነክ ነገር አምስተኛው ቀን ላይ አንጠቀምም። እንግዲህ በዛ ቀን ጠዋት ላይ ግዴታ መብላት ያለበት ሰው ኦትስ፣ ያለምንም ቅባት ትኩስ ኦትስ ዝም ብላችሁ በውሃ ብቻ ቀቅላችሁ መመገብ ትችላላችሁ። ሰምታችሁኛል? ከዛ ውጪ ግን ከአንድ ሰዓት ተኩል በኋላ ወይም በኢትዮጵያ ከሰባት ሰዓት ተኩል ከምሳ ሰዓት በኋላ ከአንድ ሰዓት ተኩል በኋላ በኢትዮጵያ ከሰባት ሰዓት ተኩል በኋላ ምንም አይነት ምግብ አይበላም ከውሃ ውጪ ማለት ነው። ከዛ በኋላ የምናደርገውን አሳያችኋለሁ። ዋናው እሱ ነው።